ህይወትን ትገዛለች፣ ሞትን ትገዛለች። በቃ እነዚህ ናቸው በዓለም ላይ ሁለት ትልልቅ ፓወርስ አሉ፣ ዴዝ እና ላይፍ። ሁለቱም በእግዚአብሔር መንግስት ግዛት ውስጥ ትቀመጣለች። እግዚአብሔር ሳያውቀው ዓለም ላይ እንደ ሸረሪት እያለፈ እየሄደ እግዚአብሔር የሚደነግጥበት ነገር የለውም። እኛ ሉዓላዊ ነው ብለን ነው የምናምነው። እግዚአብሔር አባት ነው፣ እግዚአብሔር ፈጣሪ ነው፣ እግዚአብሔር ግን ሉዓላዊ ነው። ሉዓላዊ ነው ማለት ምንድን ነው? ያለሱ ፐርሚሽን፣ ያለሱ ፈቃድ በምድር ላይ ምንም ነገር የማይሆንበት አገዛዝ ማለት ነው። ሃሌሉያ! ደስ የሚል ነው አይደለም ይሄ? በጣም ሃሌሉያ! ሉዓላዊ ግዛት፣ ሃሌሉያ! ዛሬም በዚህ ሰዓት የሚመለከቱን እህቶቻችን፣ ወንድሞቻችን በፍጹም እርግጠኛ እንዲሆኑ የምፈልገው ሰይጣን እግዚአብሔርን አሸንፎ ወደ እነሱ ውስጥ አይመጣም። እግዚአብሔር ኮንትሮል ያደርገዋል፣ ይቆጣጠረዋል። በእግዚአብሔር ፊት ሁሉ ነገር ይላል መጽሐፍ የተገለጠ ነው የሚለው። የተሰወረ ሰይጣን የለም፣ ከእግዚአብሔር የሚበልጥ ሰይጣን የለም። የእግዚአብሔር መንግስት አሸናፊ መንግስት ነው። ሃሌሉያ! ስለዚህ አሜሪካ ነው ያለው፣ ካናዳ ነው ያለው፣ አውስትራሊያ ነው ያለው፣ አረብ ሀገር ነው ያለው፣ የትም ሀገር ኑር፣ አንተ የእግዚአብሔር ውክልና ውስጥ ነው ያለው። አንቺ የእግዚአብሔር ውክልና ውስጥ ነው ያለሽው። ሃሌሉያ! አሜን። የእግዚአብሔር ጀነራሎች ናችሁ፣ የእግዚአብሔር ባለሟሎች ናችሁ። ሃሌሉያ! ማካዳኒያ ሴራ ባባያ ታኖ መንፈስ መጣ። የ ሃሌሉያ! እግዚአብሔር መንፈስ የስ ድንቅ ነው። መንፈስ ቅዱስ ሁለተኛው የመጽሐፍ ቅዱስ ክፍል ደግሞ አዎ፣ ሮሚ 14 አንብቤ እንጸልያለን። ሮሚ 14 17 ላይ የእግዚአብሔር መንግስት የሚገርም ነው። የእግዚአብሔር መንግስት ጽድቅ፣ ሰላም፣ ደስታ እንጂ መብልና መጠጥ አይደለም። በጣም የሚገርም የእግዚአብሔር መንግስት ጽድቅ ነው። ራይቸስነስ ፒስ ኤንድ ጆይ ኢን ዘ ሆሊ ጎስት። ሃሌሉያ! ስለዚህ ይሄንን ሀሳብ ይዘን በዓለም ላይ ያላቸው ወንድሞች እናቶች አሁን ሬዲ ዝግጁ ሁኑ። የእግዚአብሔርን መንግስት ኢንፍሉዌንስ በቤታችሁ ላይ እንዲገባ እንጸልያለን። የእግዚአብሔር መንግስት ኢንፍሉዌንስ ከምድራዊ ኢሹ ከምድራዊ አጀንዳ በላይ በምድር ላይ ስንኖር የእግዚአብሔር አጀንዳ አስፈጻሚዎች ነን። የእግዚአብሔር መንግስት አስፈጻሚዎች ነን። የእግዚአብሔር መንግስት ፕሮግራም ተሸካሚዎች ነን። ሃሌሉያ! የእግዚአብሔር መንግስት ዳውንሎድ ተደርጎብናል። ሃሌሉያ! ሃሌሉያ! ከሰማይ የተቀበልናቸው ፕሮግራሞች አሉ፣ ፋይሎች አሉ፣ ፕሮሲጀሮች አሉ። እግዚአብሔር በህይወታችን ያመጣቸው መረዳቶች አሉ። በጌታ በኢየሱስ ክርስቶስ ስም በዚህ ሰዓት ላይ ጸልያለሁ። የእግዚአብሔር ወንዶችና ሴት ልጆች ሁሉ በኢየሱስ ስም በሽታ ቢሆን በእግዚአብሔር መንግስት አሰራር ውስጥ ፈውስ አለ። ሃሌሉያ! ሃሌሉያ! ለእግዚአብሔር የሚሳነው ነገር የለም። የታመሙ ይፈወሳሉ። ሁሉን ይገዛል፣ ሁሉን ይገዛል። የማይገዛ ክልል የለም፣ የማይገዛ ቦታ የለም፣ የማይገዛ በሽታ የለም፣ የማይገዛ ሰይጣን የለም፣ የማይገዛ መከራና ድህነት የለም። በጌታ በኢየሱስ ኮረባስታ ካዱላ ቤራ ባሺዳ የእግዚአብሔር መንፈስ አሁን ላይቭ እየተከታተሉ ባሉት ላይ ሁሉ የመንግስት ነጸብራቅ የሆነው the reflection of kingdom የመንግስት ነጸብራቅ የሆነው ፈውስ፣ የመንግስት ነጸብራቅ የሆነው ደስታ፣ የመንግስት ነጸብራቅ የሆነው የመንፈስ ቅዱስ ኃይል በኢየሱስ ስም እንዲነካቸው ጸልያለሁ። አሜን። እንዲነካቸው ጸልያለሁ። እንዲነካቸው። አጋንንቶች ልቀቁ በኢየሱስ ስምና ስልጣን። በዚህ ሰዓት ይሄን እየተከታተሉ ያሉ እስራት ቢኖርባቸው የተበጠሰ ይሁን፣ የተበጠሰ ይሁን፣ በጌታ በኢየሱስ የተበጠሰ ይሁን። ኦ ሃሌሉያ! ሃሌሉያ! እግዚአብሔር መንግስቱን በአንተም አገልግሎት ያሰፋዋል። አይሲ ሃሌሉያ! ሃሌሉያ! የመንግስቱን ስፋት በዚህ ሚኒስትሪ ውስጥም አያለሁኝ፣ አያለሁኝ። የእግዚአብሔር መንፈስ ያሳየኛል። ኤክስፓንሽን ኦፍ ሃሌሉያ ዘ ኪንግደም ኦፍ ጋድ። የእግዚአብሔር መንግስት ጥልቅ የሆነ ስፋት ያለው ስራ በዚህ አገልግሎት ውስጥ አያለሁኝ። ዓለምን ሁሉ ሊደርስ የሚችል አገልግሎት። ተጽዕኖህን አሰፋለሁ ይልሃል እግዚአብሔር። ተጽዕኖህን አሰፋለሁ፣ ተጽዕኖህን ማክሲማይዝ አደርገዋለሁ ይለኛል ጌታ መንፈስ። ሃሌሉያ! ሃሌሉያ! የሚሰፋ ተጽዕኖ ይኖርሃል እግዚአብሔር። የሚሰፋ ተጽዕኖ በኢየሱስ ስም። የታመሙ ይፈወሱ፣
بتشغل استيال سوتش نسعى يوتو لكك يكلمة هاي أغان تاوي تسينو موارت دقمت ماني يوم منافس تاوي يزر أغان انتوش يزر أغان يزر أغان انتوش لكك بيسوس سم الناس سلطان سابرنا لكك بيسوس هاللويا إنيا بمنغستوس جنرالوشنن بمنغستوس حيالانوشنن بمنغستوس أمباسادروشنن تراسا وچ عيدلنم آمين. أي إخبار منفس. إخبار منفس. إخبار. رودوس سبيري. يسوس. أربعة كرام. إخبار رسالة. إخبار كبر يلف. رودوس. أمريكا نادر. إخبار رسالة. إخبار كبر يلف. هاللويا. أكان غورا. بعالم زورا يالو. هاللويا. منفس. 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 منجستين أبراهيم منفس. ثورا. بديكارا تشكارا باشكارا ماندي. لو بيجوا سويت إيه أنا أمنا اللهوي. بمنفس على مست ديستانس يلم ركعت يلم راتا كارا مالا ركعت يلم بالي يلم بزي ساعات لا يتامم يفوسان امين يتاسر نصا يوطالو يس يفوسان بتشغروست فاينانشالي تشغروست نني يميلو سوتش اغزابير ملائكه كلكو يادلدلاچوا ديفاين نتورك يفطرال ديفاين كونكشن ما كورو دو كارا اسفلاجي كونه سوغار اغزابير ياغناغنيحال كورنوليوس كونكشن ميبالو አሜን ኮርኔሊዮስ ያ የተገናኘበትን ኮኔክሽን በኢየሱስ ስምና ስልጣን እለቀዋለሁ አሜን አሜን አይ ሪሊዝ ሮዶጎራካ ቻራ ማላዶች ኤልቤሪያኒስ ቡስቁልናን መታለሁ ድህነትን መታለሁ ኢየሱስ ሰባን መታለሁ በኢየሱስ ማኮሮዶ ባጥያት ምክንያት ይወደቃችሁ ሰይጣን የሚከሳችሁ በኢየሱስ ስም ነጻ ወጡ አሮጌው ነገር አልፏል ሃሌሉያ አዲስ ነገር ባንቺ ህይወት ይሆናል በአንተ ህይወት ይሆናል ተቀበል ሪሲቭ አርግ ውሰድ የኔ ወንድም የኔ እህት ይሄንን ተቀበል በጌታ በኢየሱስ ስም አዲስ ነገር በህይወታችሁ ላይ ይሆናል የመንግስቱ ተጽዕኖ ሃሌሉያ ቾፖፓካቼ የእግዚአብሔር ቤተሰብ የእግዚአብሔር ቤተሰብ ወንዶችና እህቶች ደካሞች ብርቱዎች የተማራችሁ አልተማራችሁ እንወዳችኋለን እንወዳችኋለን ሃሌሉያ የእግዚአብሔር ፍቅር በልባችን ስለፈሰሰ ይላል በልባችን የፈሰሰው ፍቅር የሚያዳላ አይደለም የሚመርጥ አይደለም ኦራባካዲያ ሳታማ ዓለምን ሁሉ የወደደበት ፍቅር ይያለው የእግዚአብሔር ያላዶች ዓለምን ሁሉ የወደደበት ፍቅር ነው በጌታ በኢየሱስ ስምና ስልጣን ጸልያለሁ ቅዱስ አባት ሆይ ሃሌሉያ የመንግስትን ጸብራቅ የሆነው ኃይል የመንግስትን ጸብራቅ የሆነው መፈታት ጁብሊ እንዲሆን ኃይል እንዲሆን መፈታት እንዲሆን ኢዮቤልዩ እንዲሆን በእያንዳንዱ ሰው ላይ በጌታ በኢየሱስ ስም ጸልያለሁ ኦ መንፈስ ቅዱስ ሆይ አመሰግናለሁ ሃሌሉያ ሃሌሉያ የታሰሩትን የሚፈታ የተቸገሩትን ጻም የሚያወጣ በእውነት ዛሬ እግዚአብሔር መንፈስ ይናገረኛል የብዙ ሰዎችን አይን ከፈተ የብዙ ሰዎችን አይን ከፈተ ከፈተ አይን ያለው የተከፈተ አይን ያለው የተከፈተ አይን የተከፈተ አይን ሃሌሉያ የተከፈተ አይን ቦሻ የተከፈተ አይን እውቀት ነው መረዳት ነው yes የተከፈተ አይን የጨለሙ አይኖች ተከፈቱ ዛሬ በኢየሱስ ስም ማንዶሎ ቆራቢያ የተያዙ የተዘጉ ዛሬ ተከፈቱ ማንዶሎ ቆራዲያ ናዳ ዶሽን አነሳለሁ አሜን በተለይ የጌታ መንፈስ ይናገረኛል በዚህ ሰዓት ላይ አገልጋዮች ሆናችሁ ሰው የለኝም ጓደኛ የለኝም እኔ አልተማርኩም እኔ አልችልም ግን እግዚአብሔር ጠርቶኛል ምትሉ እግዚአብሔር ወደ መልካም ስፍራ ይመራችኋል አሜን እግዚአብሔር እረኛዬ ነው የሚያሳጣኝ የለም በለመለመ መስክ ያሳድረኛል በረፍቱ አዘን ይመራኛል ነፍሴን መለሳት ስለዚህም በጽድቅ መንገድ መራኝ እንደሚል ይመራችኋል ምሪት ይመጣል divine direction መለኮታዊ ምሪት yes ምሪት ለአገልጋዮች ለፓስተሮች ለነቢያቶች ለሐዋርያቶች ጸልያለሁኝ ለአባቶች ለእናቶች ለባሎች ለሚስቶች ለልጆች ለወጣቶች በኢየሱስ ስም መለኮታዊ ምሪትን ለቀቅን አሜን ለቀቅን በዚህ ሰዓት ሃሌሉያ እግዚአብሔር ተባረከውን መንግስቴን ይለኛል ጌታ ባንተ አገልግሎት አሰፋዋለሁ ይለኛል የመንግስቴን ተጽዕኖ አለኝ ጌታ መንፈስ በዚህ አገልግሎት ላይ አሰፋዋለሁ ይለኛል የመንግስቱን ተጽዕኖ አራምዳለሁ የመንግስቱን ተጽዕኖ ታንጸባርቃለህ ሃሌሉያ ይሄ አገልግሎት
Zimbolo Tara media idol. The reflection of the kingdom of God. Yexaber Mangis Nasabrakne. Yexaber Bahail Yemit Akabat, but Kratim Malakato ministry in Heagal Glot. Yexaber Lebizot, Madame, Mafos, Yeleb Metagan, Mekniat, Larago, Mifalago, Agal Glot and Heagal Glot. Xavier, by Jesus Christosim, Salamitadargo, Malcolm Nagaru to Amasaganan. Selecafata, Selecta Jemmer, Selecta Zaraga, Selecta Cafata, Selecta Lekatas Aga, Amasaganan. Amen, hallelujah. Yalefka Bacho Tatarnas Chagari Mangaruch Minorum, Xavier Kazivalagan, Bemishal, it is an Ohio, Yelekahan. Bemishal, it is an Ohio. Amen. Hallelujah, hallelujah. Hallelujah. Rek lay sirat atar egru lay indem sirat endemay macho saymach yenorkbacho yekebedu yagelgelkbacho mengeroch aydegemu ba dis menged egzabier imarahal adis menged allo adis dimension allo adis dimension allo hallelujah egzabier amlaki hoy senaberen agelglot amasegnalo anem baria bouste ba norko tsaganna بستعين منفس عقل جيالو بس دي ساعات لاي بعالم زوريا يالو وندموتشنا عطوش هلو يمي دنوبات يمي فوسوبات يمي سافوبات يمي بزوبات يمي عدقوبات يمي لكاكوبات عقل جلو تنديون تسألي عالو السراتوش وسننتوش قدروشن هلو يمي تس يكينجدم تتعينو يمنجس تتعينو بس زي عقل جلو تلاي عالفو انديهيد لكاكنو سامنتو مولو بهار بهار يالو كبيت بيت يزللل كبوتا بوتا يالفة زياري كسيت وند كوند سيت كأجر أجر يالفة يهد يسوي تشين بيت هلو عندي فوس إيه أجل جلوت سلعي من فس كدوس بماي وسناو بماي يازو بماي قدبو هايل إهن أجل جلوت لك كنوال بقيت هذا يسوع كريستوس آمين هاللويا هاللويا Thank you, Jesus. Hallelujah. Thank you, Jesus. Amen. God dahan gita tabarak. Hayle kay nagar salala. Manfas kay nagar salala. Atam Sloanka, energy Sloanka, passion Sloanka, exaggerate. Skin. Yalanta, main man agar Michelin, Afin Selekapat comes at Ganal. Tabarak. Amen. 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 Sloan Demeter was good. Amen. Amen. Abba, Bereti de Gade de Gade. لزل عالم اسكزل عالم السبيب بار امين يا بعد بيتاو بيتاچن سمبات مرات سلام الزهل شردت سلسط صقا سلبزاس سبيب بارك